አይቀለድ እንደቀልድ ጸጥ ብለህ ሳ ምን አይነት ቀላል ነው? ምን አስባችሁ? አሷን በልታት ነው ወይ? ቀለድ በጣም ደከመኝ። ማም ደከመኝ ቀላል አልኩ። የሞት ጫፍ ላይ ሄደች ነው ይመጣል። አጠፋ ነበር ግን ሳደርገው አፈነኝ። እንዳንዴ እኔ ማ ሆስፒታል ሰርሽ ኳልኳት ቶሎ ብዬ መኪና ለመንጠል አንዴ ከላይሽው ከላይሽው በቀልድ እንኳን አልፈልግም። አንዴው በቀልድ ኦኬ this is fun ማሌ ለሞከ እንደሰው ታውቂያለሽ። ማሚሌ ሞክረው። ከኔ አርቅልኝ። እኔ ቀርጻለሁ ግን ከኔ አርቅልኝ። አንተ ግን በጣም ትደነግጣለች። ካንዲስ ሹምዱ በጣም ላይክ አንተ ባከ በጣም ኤክስፔክት አደርጋለች ማለት ዩ ዊል ላቭ ሚ ሞር ዛን ኤኒቲንግ ማለት እዚህ ሰጥሽ ታካብ ኤክስፔክት አደርጋለች እንደዚህ አይ እሺ ጨፊና እጅሽ ዘርጊ ኢትስ ጎና ቢ ሶ ኪዩት ማሚ ለምንድን ነው እየተሞሻሸርሽ ያለሽው? ተንጨባረረ። እዚህ ዘርግና አይሽን ጨፍኝ። ወገኑ ነው ያዘው። አትሞሻሸሪ። ምንድነው እዛ ያዘው ነው? እሱ ኪት ኢትስ ናት አ ቢግ ዲል። ማርያም ኢትስ ናት አ ቢግ ዲል። አንተ አታከብድ። ምክንያቱም ለይ ኤክስፔክት ታደርጋለች። ምንድን ነው የምትሰሩት? ለምንድን ነው? አይ ረፉ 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 አሁን እሸዛ ታንተ ወጀ ወይ በንት ነው በፎቶ አርገና እዛታና አሁን ደስ እጅሽን ዘርጋው። ምን አይ አልፈቅድም አም ሶሪ ተቀላችሁ ለምን ቀለበት ታፈቃለህ? ስማኝ እጇ ላይ ማለት ነው ሊያረጉት ነበር አይኗን አስራት ይሄን ፈርጂን ተቀለተ ተው ያልኳቸው ከፕሮፌሽናል ክላውድ ታሲ ነው ቀለበት እንደምታቆይ
ጥቃት ነው የተሰማኝ። እንዴ አቀለሽ ዳታ? አይ ወለት ቀደም በጣም እየመጣ ነበር አንገቷ ሁሉን ተረጋጋች። ግን ሞናሪ ኢምቦሊዝም ይባላል። እዚህ ያስፈራል እንዴ አይት? ታሚ አይኮ ነው። እንዴት ባይት ቀልዳላችሁ? እንዴት በስፓይደር ቀለለበት እንትይ አይት አይቀለድም በቃ አይቀልፈ ባለፈው ማይታችኋል። እኔ ማርያም ላይ ቀልደው ሺት አይጥና በቤት ያስተ አይቀልድም እኛ አይጥ ዝገላት ነው እንዲከደክ አንተ ረፍ ስሙን ራሱ እንዳጠሩት ከዚህ በኋላ እኔ ካሁን በኋላ ጥብ ያጠራው እኔ ምን ማለት ማለት ያጠራው ምን አይጥ ምንድን ነው አንድ ቀን አይታይቺ ነበር አባ ስሙን አንተ ጥሩት እጂ ነው ያለው አሚን ከፍራቶ ጋር ነገናኛት ነው አይጥ እንደሰንድ ነው ለምን ፔታ እናመጣም አይጥ እናትኔ ባልደርስላት አስቀጭ ቢሮ ውስጥ እኮ ነበር አይጥ ማሬ ቢሮ ቁጭ ነው ማለት ነው ቁጭ ነው ማለት ነው ሞቶ እኔ ግን እንደርኩት አይ ዳሚሽ እንኳን ኢትስ ኦኬ ግን እኔ ለኩ ጀምር ምትለኩ መትቼው ነበር አድስ ምትለኩ ስሚ ኢትስ ኦኬ ኖርማል ላይ ያለ ጀስት ስለደነገጥሽ አይዞሽ እናቴ ዋው ለተኛ እንደዚህ አለ ፓንዳ ናስኩ ነው ሂድና ፓንዳ በቃ አይጥሞን በራ ማን ከመርቀ በጣም ይገልኛል በጣም ስለንቀቁ ምትቀልዱስ ነገር ቀልዱ አሁን እኮ የሞት ጫፍ ላይ ሄደሽ ነው ይመጣሽ አላያችሁኝ ብቻ አይገደም ነበር እኮ አላያችሁኝ አላወቃችሁ ማርያም ብቻ እንድብኝ ጸጥ እንዳለች እና እናንተ ቀልዳችሁ ጥላችሁ ይሄዳችሁ አይቀልድም I don't know. በቃ አይኑ ላይ በዚህ ነገር አፍሽ ስለም ጨምርሽ ሻራይቱ ታቂ አጅለ አለም አፍሽ ስለም ጨምሯል በተኛሽ ነው ፍስካ አረኩ ሻራይቱን ኮ ፈሳ ምን ፈሳ አረክሹ በተቅዱስ ምናሱ ነው አጥቶ ነበር የሞተው እግዚአብሔር አብራል እያየህ እግዚአብሔር አንዴ ደግሞ ታቋቁሽ ለዛ ነው ሰ አሜን ፕራንክ ያደረግሽ ቢኝ አይክ ይሄን ኮምቦ አፍሽ ስለም ፕራንክ አይደለም ፕራንክ ኮ ነው ይመሽሽ ማም አንገፋው የመታ ነበር አትንግሊ ወላይ ተቆማ አንገት ያስመታልክ ትልቅ ማሚ ይቅርታሽ ግን የጅል ቀልድ ነው ማሚ ይቅርታሽ ይደረግ ሂ ሊፍት ዩ ቱ ዳይ ሳቀሳቀስ ነው ማለት አሁን ያለክሽ ነው እጂ ማቀሳቀስ ኮና ያቃተኝ ቅድም ወዲ ጋር ነው እሺ ደብረ አራተኛ ጊዜ ነው ደም ለኩ ስትይ አሁን ለከው አራተኛ ጊዜ አሁን ብቻ ደም ለከው ራስ ተጣፋ ነው ቱሉስ ዳባለ ተጣፋ ነበር ግን ሳርጎ አፈኒ አልሰማሹ ራስ ይላጥማ ነበር ግን አፈኒ Anyway, this was What? None of them.
She feels like she's not using it. You are safe, mother.